سلام እንዴት ከረማችሁ ያኪ ካሜራ ተከታታዮች ይህ በኤምኤስ አማካሪ አርክቴክቶች ከኢትዮጵያ ሬዲዮና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራማችን ነው። በዛሬው በከንቲባ ፕሮግራማችን የአዲስ አበባና ዙሪያ ኦሮሚያ የተቀናጀ የጋራ ልማት ፕላን ፕሮጀክት ጽፈት ቤት የአዲስ አበባ አረንጓዴ ልማት ፕሮጀክት ከሁለት የጥናት ባለሙያዎች ጋር ያደረግነውን ውይይት ይዘንላችሁ እንቀርባለን። እንድትከታተሉን በአክብሮት እንጋብዛለን። የተወደዳችሁ ተመልካቾቻችን ፕሮግራማችንን ስፖንሰር ያደረገልን የአዲስ አበባና ዙሪያ ኦሮሚያ የተቀናጀ የጋራ ልማት ፕላን ፕሮጀክት ጽፈት ቤት ነው። በፕሮግራማችን ስም ከልብ እናመሰግናለን። ዙሪያ ኦሮሚያ ዲቪዥን ኦፕሬሽናል የጋራ ፕሮጀክት ላይ በተከታታይ ያቀረቡ ካለናቸው ዝግጅቶች መካከል አንዱ ላይ እንገኛለን። ዛሬ ትኩረታችን በአካባቢና ተፈጥሮ ጉዳዮች ላይ የሚሰሩ ስራዎችን በተመለከተ ይሆናል። ሁለት እንግዶችን ጋብዘናል። አንደኛው ዶክተር አግዘው ንጉሴ ይባላሉ። በማስተር ፕላን ፕሮጀክት ውስጥ የኢንቫይሮንመንት ቡድን መሪ ናቸው። ዶክተር ቁምላቸው ሽፍላን ደግሞ ከዚህ ቀደም ፕሮግራማችን ላይ እንደዳሩማል ተሳትፏቸው አላችሁ። እሳቸውም እንደዚሁ በዚሁ ዘርፍ ላይ ያሉ ባለሙያ ናቸው። እንግዲህ ምን እየተሰራ እንደሆነ ዝርዝር ጉዳዮቹን ያብራሩናል። መጀመሪያ የዚህ ቲም ወይም የዚህ ቡድን አላማ እና የያዛቸው አጠቃላይ ሀሳቦች ምን ይመስላሉ የሚለውን ለቡድን መሪነታቸው ዶክተር አግዘው አጭር ማብራሪያ ሰጡን። እሺ፣ አመሰግናለሁ። በዋነኛነት የዚህ አካባቢ ጥበቃና ልማት ጥናት ቡድን እንደ ዓላማ አድርጎ የተነሳው ከተማውና አካባቢውን ንጹህ፣ አረንጓዴ፣ ተፈጥሮ አደጋ ተጋላጭነቱ የቀነሰ አካባቢ እንዲሆን ለማድረግ ነው። ከዚህ በመነሳት በሚከተሉት ዋና ዋና ጉዳዮች ላይ ትኩረት ሰጥቶ እየሰራ ይገኛል። የመጀመሪያው የቆሻሻ አያያዝና አወጋገድ እና የብክለት ቁጥጥር ላይ ትኩረት ሰጥቷል። ሁለተኛው ደግሞ በአረንጓዴ ልማትና ጥበቃ፣ አረንጓዴ ቦታዎች ልማትና ጥበቃ ላይ ትኩረት ሰጥቶ እየሰራ ይገኛል። ሌላው ደግሞ በተፈጥሮ ሀብትና በተፈጥሮ አደጋዎች ላይ እንደዚሁ ትኩረት ሰጥቶ እየሰራ ይገኛል። ሌላው በተለይ ከዚህ ከአረንጓዴ ልማት ስትራቴጂያችን ጋር በማያያዝ ኃይል አቅርቦቱና አጠቃቀሙ ዘላቂ መሆን ስላለበት ካርቦን አልባ ልማት ወይም ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ዓላማዎች በሚደግፍ መልኩ እዛም ላይ እየሰራ ይገኛል። የተለያዩ ባለሙያዎች ናቸው የሚያካሄዱት እነዚህ ጥናቶች። አሰራሮቹ ምንድን ነው የሚመስሉ? በምን መልክ ነው መረጃዎች የምታሰባስቡት? ግብአቶች የምታሰባስቡት? ይሄ እንግዲህ የንቁስ ጥናት ቡድኖች አሁን ከትኩረት አቅጣጫዎቹ ጋር የተያያዙ ናቸው። ስለዚህ አራት ንቁስ የጥናት ቡድኖች አሉ። የአረንጓዴ ቦታዎች ልማትን ጥበቃ ላይ የሚሰራ ንቁስ ጥናት ቡድን አለ። በቆሻሻ አያያዝና በብክለት መቀነስ ቁጥጥር ላይ የሚሰራ አለ። በተፈጥሮ ሀብትና በተፈጥሮ አደጋዎች ላይ የሚሰራ ቡድን አለ። እንደዚሁም በኃይል አቅርቦት እና አጠቃቀም ዙሪያ ላይ የሚሰራ ንዑስ የጥናት ቡድን አለ። በእነዚህ አራት ቡድኖች ውስጥ አዲስ አበባ ምን አይነት ችግሮች፣ ዋና ዋና የሚባሉ ችግሮች እኛ የምናውቃቸው እንደ ነዋሪ ችግሮች አሉ፣ እንደ ባለሙያ ግን እናንተ ምን ምን ዋና ዋና ችግሮችን ለይታችሁ አውጥታችኋል? እንግዲህ ቆሻሻ አያያዝና ከብክለት ጋር በተያያዘ አሉ ያልናቸው ችግሮች አንደኛ
ከተማዋና አካባቢው የሚከተለው የቆሻሻ አያያዝና አወጋገር ስርዓት ሲጀምር ዘላቂ አይደለም። ትኩረቱ ቆሻሻ ላይ መነጫል፣ ይሰበሰባል፣ ይጣላል። ይሄ ዘላቂ አይደለም። አካባቢው ለከፍተኛ ብክለት የሚዳርግ ነው። ለዚህ ቆሻሻን መጀመሪያ ከምንጩ መቀነስ፣ ከዛ ደግሞ እንደገና መጠቀም፣ ከዛ ደግሞ ኃይል ማመንጨት፣ ቀርዝ ማመንጨት፣ ከዛ የተረፈው ነው ወደ ቆሻሻ ማጎሪያ ቦታ መወሰድ ያለበት። በእኛ ሀገር ስንመለከተው 65-70% ቆሻሻ አዲስ አበባ ውስጥ ይሰበሰባል፣ ተሰብስቦ ወደ ቆሻሻ ማጎሪያ ይሄዳል። ይሄ ዘላቂ አይደለም። ወደ 40-60% ቆሻሻ ኦርጋኒክ ነው ይባላል። ይህንን መልሰን መጠቀም እንችላለን። ቀልድ ልናመነጭበት እንችላለን። ኃይል ልናመነጭበት እንችላለን። ይሄ እየሆነ አይደለም ያለው። ወደ 15% ቆሻሻ መልሶ ጥቅም ላይ ሊውል ይችላል ይባላል፣ ሪሳይክለር ነው ይባላል። አሁን ባለው ነባራዊ ሁኔታ 5% ነው በዚህ ሂደት ውስጥ የገባው። ስለዚህ ቆሻሻ አያያዛችን በአጠቃላይ የዘላቂ የቆሻሻ አያያዝ እና አወጋገር ስርዓት እየተከተለ ያለ አይደለም። ሌላው እንውሰድ፣ ከፍሳሽ ቆሻሻ ጋር በተያያዘ አሁን አዲስ አበባን ብንወስድ እንኳን በአግባቡ ስወር ተሰብስቦ ተጣርቶ ወደ ወንዞች ይለቀቃል የሚባለው ፍሳሽ በጣም በጣም አነስተኛ ነው። ከ10% በታች ነው። ወዴት ይሄዳል የተቀረው? የተቀረው በቀጥታ ዝም ብሎ ወደ ወንዝ ይለቀቃል፣ ወይም ደግሞ በመንጠቂያ መኪናዎች እየተመጠጠ እንደዚሁ ራቅ ብሎ ከከተማው ዝም ብሎ የሚደፋበት ሁኔታ አለ እና የፍሳሽ ቆሻሻ አያያዛችን ሽፋኑ በጣም አነስተኛ ነው። አያያዙም ያ የሚያዘው ራሱ አካባቢን በማይበክል መልኩ አይደለም። ፍሳሽ ቆሻሻ ደረቅ ቆሻሻ ሀብት ነው። እንደ ሀብት የምንጠቀምበት ብክለትንም ይቀንሳል፣ የአካባቢውንም ኢኮኖሚ እድገት ይደግፋል። ስለዚህ ከዚህ አኳያ ስንመለከተው ችግር አለ ማለት ነው። የአዲስ አበባና የአካባቢው የአረንጓዴ ሽፋን ተደራሽ አረንጓዴ ሽፋን ከአንድ ሜትር ስኩዌር ወይም ከአንድ ሜትር ካሬ በሰው በታች ነው። የዓለም ጤና ድርጅት ያስቀመጠው ዝቅተኛ የአንድ ሰው ለአንድ ሰው የሚያስፈልገው የአረንጓዴ ተደራሽ አረንጓዴ ሽፋን ስንት ነው ይላል? 9 ካሬ ሜትር በሰው መሆን አለበት። የእኛ ከአንድ በታች ነው። የአፍሪካ 7 ካሬ ሜትር በሰው ይላል። ስለዚህ የት እንዳለ ማየት እንችላለን ማለት ነው። በዛ ላይ ደግሞ ያሉት አረንጓዴ ቦታዎች በተበጣጠሰ መልኩ ነው ተያይዘው የከተማዋን ውበት አጉልተው በሚያወጣ መልክ አይደለም ያሉት። ስለዚህ ይህም አንድ ትልቅ ችግር ነው። ሌላው የተፈጥሮ አደጋ። ተፈጥሮ አደጋ በአዲስ አበባና በአካባቢው ነባራዊ ሁኔታ በዋነኛነት ከዚህ ከጎርፍ ጋር እያያዛል። ሁለተኛው ደግሞ በከፍተኛ ተዳፋትነት ባላቸው ቦታዎች ላይ ያለ የመሬት መንሸራተት፣ ሌላው ደግሞ ያው አዲስ አበባና አካባቢው በዚህ ከስምጥ ሸለቆ ያራቀ ስለሆነ ከመሬት መንቀጥቀጥ ጋር የተያዙ ከፍተኛ አደጋዎች አሉ እና የአደጋ ተጋላጭነታቸው ትልቅ በሆኑ ቦታዎች ላይ ሰፊ የሆነ ሰፈር አለ። ብዙ ሰው በዚህ አካባቢ ይኖራል። በወንዝ ዳር ከጥግ ጀምሮ ብዙ ሰው ነው የሚኖረው። ወደ ያህል ሰው ይኖራል ተብሎ ይጠበቃል። እንግዲህ ይህን ቁጥር ሄኖ ብዬ መናገሩ ሊከብደኝ ይችላል። እንግዲህ አንዳንድ ባለሙያዎች እስከ 1 ሚሊዮን ሊደርስ ይችላል ይላሉ አሁን አዲስ አበባ ውስጥ። ሌላው የኃይል አቅርቦትና አጠቃቀም ነው። በእርግጥ ኢትዮጵያ በዋነኛነት የምትጠቀመው ኃይል ከውሃ የሚመነጭ ነው። በዚህ አረንጓዴ ኃይል ምንጭ ታደለች ሀገራችን። ግን ሌሎችም አማራጭ የኃይል ምንጮች አሉ። ለምሳሌ ከፀሐይ ብርሃን፣ ከነፋስ፣ ኢቨን ከቆሻሻ፣ ከደረቅ ቆሻሻም ከፍሳሽ ቆሻሻም ብዙ ኃይል ማመንጨት ይቻላል እና አንዳንድ ጅምሮች አሉ። እነኚህ በስፋት ይገባባቸው
የበለጠ ጥጥጥ ይሆናል ማለት ነው። እነዚህ ተነሱ ሐሳቦችን ትንሽ ሰፋ ባለ መንገድና ችግሮቹን እንዴት ወደ ውጤት መለወጥ ይችላል ወደፊት አሁን ከመሰሩ ስራ አንፃር እንዴት ጥቅም ላይ ማዋል ይችላል የሚለውን ነገርና እየታሰቡ ያሉ ነገሮችን እስቲ። እሺ እኔም አመሰግናለሁ። በተለይ አረንጓዴ ቦታዎች ልማትና ጥበቃ ላይ አተኩሬ መናገሪያ ሞየም ከዛ አንፃር ስለሆነ በዚህ በማስተር ፕላን ፕሮጀክትም በሱ ዘርፍ ላይ ነው እየሰራሁት ያለው። ቅድም ዶክተር አግዘው እንደተናገረው በተጨማሪ ለዚህ ከአረንጓዴ ቦታዎች አጠባበቅ አንፃር በተለያየ ደረጃ ተከፍሎ ሊታዩ የሚታዩ ችግሮች ናቸው ያሉ። ለምሳሌ አዲስ አበባ ከፍተኛ ተዳፋትማና ተራራማ ቦታዎች ላይ ያሉ ችግሮች አሉ። ለምሳሌ እንደነ እንጦጦ፣ አንቆርጫ፣ የካ የመሳሰሉ ቦታዎች እነዚህ በመሬት አጠቃቀም ህግ መሰረት ያው ለአረንጓዴ ልማት ካረንጓዴ ልማትም ደግሞ ለቋሚ ሰብል ለእንጨታማ ለሆኑ መያዝ ነው ያለባቸው። ግን አሁን አብዛኛው አዲስ አበባ ቦታ ብናይ ከፍተኛ ተራራማ ቦታዎች ላይ ህዝብ ሰፍሮ ነው የሚገኝበት። እንቆርጫ ለምሳሌ ብንሄድ በጣም ብዙ ሺህ ህዝብ የሰፈረበት ቦታ ነው። አንቆርጫ ወደ ኮተቤ አቅጣጫ ነው በዚህ በየካ ተራራ በኩል ወተን የምናገኘው ቦታ ነው እና ከፍተኛ ተራራ ቦታ ነው። የዚህ ከእንጦጦ ጋር ተያይዞ የሚሄድ ነው ኮተቤ እና ላይ ስትወጣ ደንበኛ ትልቅ ሰፈራ ነው የምታገኘው እና እንደዚህ አይነት ቦታዎች ግን ምናልባት እዚህ ካርታ ላይ ልናየው የምንችል ያ እነዚህ ቦታዎች ናቸው። እዚህ ካርታ ላይ የምናየው ይሄ የአዲስ አበባ ባውንደሪ ነው። ይሄ ቦታ ነው። ይሄ አሁን እንጦጦና ያንቆ ከዚህ ወደ ምስራቅ በኩል ወደ በምዕራብ በኩል ሳንሱሲ ይዞ እንጦጦ ወደ አንቆርጫ ወደዚህ ይሄ እዚህ አካባቢ ማለት ነው እና እነዚህ ቦታዎች በውስን መልኩ ደኖች አሉ። በተለይ ሰው ሰራሽ ደን የባህር ዛፍ ተከላ ምክንያቱም ያኔ አፄ ምኒልክ ባህር ዛፍን ሲያስመጡ እዚህ አካባቢ ነው የተተከለው እና አሁንም በብዛት አዲስ አበባ ውስጥ ያለው እዚህ አካባቢ ነው። ከዛ በተረፈ በሰዎች ሰፈራ የተያዘ ነው። በውስን መልኩ ደግሞ እርሻም አለ። የሰብል እርሻ በተለይ እንጦጦ እዚያ አንቆርጫም ላይ የእርሻ አገልግሎት ይታያል። ሌላው እንደዚሁ ደግሞ አንዳንድ ከፍተኛ ተዳፋትነታቸው ከ15% በላይ የሆኑ ቦታዎች በመሬት አጠቃቀም ህግ ያው ለሰፈራ ለቤት መገንቢያ ለመኖሪያ መሆን የለባቸውም። ለአካባቢ ጥበቃ ለአረንጓዴ ልማት እና ለምሳሌ እዚህ መገናኛ አካባቢ የካ ተራራ ብና ያው ከፍተኛ ባለሀብቶች ከፍተኛ ቤቶችና ህንፃዎች እየሰሩ ያሉበት ሁኔታ አለ። እነዛው እንግዲህ ለመሬት መንሸራተትም ቅድም ዶክተር አግዘው እንዳለው ለዛ የሚያጋለጡ ናቸው ናቸው። ሌላው ችግር የሚታየው በተለይ እንደው ለህዝቦች ቀጥታ ተደራሽነት ያላቸውን ፓርክ የህዝብ መናፈሻ ቦታዎችን በበቂ ሁኔታ አለማግኘት ነው። ቅድም እንደተናገረው የነፍስ ወከፍ የአረንጓዴ ቦታዎች በአዲስ አበባ ውስጥ ከአንድ ካሬ ሜትር በሰው በታች ነው። ይሄ በማንኛውም መስፈርት ቢለካ በአፍሪካ በዓለም ጤና ጥበቃም እጅግ ዝቅተኛ ነው። ያሉትም ቢሆን ተደራሽነታቸው ውስን ነው እና መስፈርት አለ። አንድ በተለይ የህዝብ መናፈሻ ፓርክ አንድ ሰው ከመኖሪያ ቤቱ ተነስቶ ከቢሮ ተነስቶ ምን ያክል ደቂቃ ተጉዞ ነው የሚደርስባቸው፣ ምን ያክል ሜትር ምን ያክል ኪሎ ሜትር ተጉዞ ነው የሚላል እና ተዋረድ አላቸው። እነዚህ የህዝብ መናፈሻ ፓርኮች ተዋረድ አላቸው። ለምሳሌ ኔበርሁድ የሚባሉ በመኖሪያ ቤት አካባቢ የሚገኙ አንድ ሰው ከ500 ሜትር በማይበልጥ ርቀት ውስጥ ተጉዞ ሊያገኛቸው ይችላል። የህዝብ መናፈሻ ቦታዎች ልጆች የሚጫወቱባቸው የሚችሉ የአካባቢው ህብረተሰብ የአንድ መንደር ሰዎች ተሰባስበው ስለ አካባቢያቸው ስለ ማህበራዊ ጉዳይ ስለተለያየ ጉዳይ ሊወያዩ የሚችሉበት አረንጓዴ ቦታዎች ያስፈልጋል። እሱ አዲስ አበባ ውስጥ በበቂ ሁኔታ የለም ሳይሆን በአመዛኙ የለም ማለት ይቻላል። አንዳንድ አሁን በማስፋፊያ ቦታዎች ጥሩ ጅምሮች አሉ። ከቤት ልማቶች ጋር በኮንዶሚኒየም አካባቢ አንዳንድ ጅምሮች አሉ። ግን በአዲስ አበባ ደረጃ ስናወራ የለም ማለቱ ይቀላል። ከዛ አልፎ ደግሞ አሁን በዚህ አሁን አዲስ አበባ ሃይራርኪ የላትም። አንዱ ትልቁ ችግር የህዝብ መናፈሻ ሃይራርኪ የላትም እና የመጀመሪያው እሱ ነው። ስታንዳርድ ተዘጋጅቶ ሃይራርኪ ተቀምጦ ሃይራርኪውን ደግሞ ማስተዳደር እንዴት ይቻላል የሚለውም አብሮ መውጣት አለ። ያሏትን ምን ላይ ነው?